First, it was the Tigray region. Now tensions are flaring up in Oromia. በኢትዮጵያ ሰማይ ስር የንፁሃን ሰቆቃና ዋይታ ከፍ ብሏል። በተለያዩ የሀገሪቱ ክፍል የዕለት ጉርሻ ፈላጊ ማህበረሰብ እየታደነ የሚጨፈጨፍበት ያገዳደል የስቃይ አይነት ተመርጦ ህዝብ ባሰቃቂ ሁኔታ የሚያልቅበት ማዕበል መድረሻው ወዴት እየተባለም ይገኛል። ዓለም በትግራይ እየተፈጸመ ያለው የህዝብ ልቂት በቃ ያለ አንደበት ዋሳይሰማ በሌሎች አካባቢዎችም በየቀኑ ንፁሃን በገፍ እየተገደሉ መሆናቸው የሚገልጽ መረጃና ማስረጃ በእጇ ይዛለች። ዶር በፊት በኦሮሚያ ክልል በሰኔ 10 ላይ 400 በላይ ንፁሃን ባሰቃቂ ሁኔታ በገፍ ተገድለዋል ያሉት እና አልጀዚራ አሶሺየትድ ፕሬስ እና ሜል ኦንላይን ወራትን የተሻገረ ሰቆቃ አሁንም ይዘው ብቅ ብሏል። More than 200 people have reportedly been killed in Ethiopia in an attack in the Oromia region. Ethnic killing in Ethiopia that has claimed the lives of more than 200 people. One of the deadliest mass killings in the East African nation. ታዲያ ግድያውና ጭፍጨፋው ህዝብ የሚል መፈክር በወረቀት አስቀርተው የቡድን አገልጋይ የሆኑት የሀገሪቱ ሚዲያዎች ጆሮ ዳባ ልበስ ቢሉትም ዓለም አቀፍ ሚዲያዎቹ ግን አሁንም በኢትዮጵያ በየቀኑ በመቶዎች የሚቆጠሩ ንፁሃን እየተገደሉ ናቸው ከሚል ሪፖርት አልቦዘኑ። አሁንም የህዝብ ልቂቱ ቀጥሎ በኦሮሚያ ክልል በንፁሃን ላይ የተፈጸመ ጭፍጨፋ እንዳለ የኢትዮጵያው መሪ በትዊተር ገጻቸው ላይ አጋሩ የሚል ዓለም አቀፍ ሚዲያዎች የፊት ገጽ ዜና ሆኗል። በሀገሪቱ መሪ በተጻፈ የትዊተር መልእክት የተገደሉት ሰዎች ቁጥር ባይገልጽም አሶሺየትድ ፕሬስ አገኘሁት ባለው መረጃ መሰረት ግን በቀሌ ሞለጋ የተገደሉት ሰዎች ቁጥር ከ150 እስከ 160 እንደሚደርስ ያመለክታል። ከሶስት ሳምንታት በፊትም በመራ ቦለጋ በርካታ ንፁሃን ሰዎች ባሰቃቂ ሁኔታ ተገድለዋል። ከሁለት ሳምንታት በፊት ከ300 በላይ ንፁሃን የተገደሉበት የወለጋ አካባቢ አሁንም አዲስ የንፁሃን ጭፍጨፋ ማዕበል ይዞ መጥቷል ሲል ቢቢሲ ስለሆነ ኔታው ዘግቧል። ኢትዮጵያ ከጥቂት አመታት ወዲህ ባደገኛ የርስ በርስ ፍጅት እየተናጠች ስለመሆኗ የገለጸው ቢቢሲ ይህ ሁኔታ እየተባባሰ እንዳለ ማመላክቷል። አሁንም የሰዎች አስከሬን እየቀበረ ነው የሚል ያካቢው ነዋሪ ድምጽ የቀዳው ቢቢሲ ጥቃቱ ሴቶች ህፃናትና አረጋውያን ኢላማ ያደረገ ነው ብሏል። ከ50 እስከ 70 መኖሪያ ቤቶች በእሳት ሲጋዩ እንደነበረም ተመላክቷል። በጊምቢ ወረዳ ሐዋገላን በተባለ አካባቢ 368 ሰዎች መገደላቸውን አካባቢው የመንግስት ኃላፊዎች አረጋግጧል። በጊምቢ ወረዳ በተጀመረው ንፁሃን ኢላማ ያደረገ ጥቃትም እየተባባሰ ስለመሆኑ በዘገባው ተመላክቷል። ከቀናት በፊት በኦሮሚያ ክልል በመራቦ ለጋ ዞን ጊምቢ ወረዳ ቶሌ ቀበሌ ከ300 በላይ ሰዎች መገደላቸውን አረጋግጥኩ ያለው የሀገሪቱ መንግስት አሁንም እየተጨፈጨፉ ያሉት ንፁሃን ዜጎች የቁጥር ጨዋታ ውስጥ ከመግባት የዘለለ ነገር አልፈየደም የሚሉ በርካቶች ናቸው። የጭፍጨፋው ምክንያትም ህግ የማስከበር ዘመቻ በሚል በተለያዩ አካባቢዎች ያካሄደው ያለው ጦርነት እንደሆነ ዓለም አቀፍ ሚዲያዎቹ እየገለጹ ይገኛሉ። ከቀናት በፊት በምዕራብ ኢትዮጵያ የተፈጸመው የጅምላ ግድያ ዙሪያ ላይ ምርመራ አደርጋለሁ ያለው የተባበሩት መንግስታት የመርማሪዎች ቡድንም ያንዱ አካባቢ ጉዳይ ሳይጨርስ አዲስ ወንጀል ከፊቱ ተደቅኗል። በትግራይ የቀጠለው በሰብአዊነት የተቃጣውና ሚሊዮኖችን ለአደጋ አጋልጦ በቀጠለው አደጋ ተግባራዊ እርምጃ ማስቀመጥ የተሳነው ዓለም አቀፉ ማህበረሰብም የሀገሪቱ ችግር በአንድ ማዕዘን የሚያበቃ ለመሆኑን የሚያሳይ ገፊ ምክንያት እየቀረበለት እንደሆነ በርካቶች ይስማሙበታል። ኢትዮጵያ አሁን ላይ በአንድ አካባቢ የተጀመረ የንፁሃን ጭፍጨፋ ወደ ተለያዩ አካባቢዎች እንደ ሰደድ እሳት እየተስፋፋበት ያለው ሂደት ከሀገረ መንግስቱ ውድቀት የሚነሳ ስለመሆኑ እንደ ምክንያት የሚያስቀምጡ ጥቂት አይደሉም። በተለይም በተለያዩ አካባቢዎች እየተካሄደ ያለው ህግ የማስከበር የሚል የዳቦ ስም የተሰጠው ዘመቻ በርካቶች ለሞት የቀረውን ህዝብ ደግሞ ለችግርና ሰቆቃ ዳርጎታል። አሰቃቂ ግድያዎቹና ጭፍጨፋው የዕለት ተዕለት መነጋገሪያ ርዕስ ከመሆን በዘለለ አካታችና ሁሉን አቀፍ ውይይት በሀገሪቱ ያስፈልጋል ከሚል የመፍትሄ ሀሳብ እስከ ሀገሪቱን ወደ እርስ በርስ ፍጅት አስገብቶ በላሸቀ ኢኮኖሚ መቀመቅ እየከተታት ያለው ኃይል መወገድ የሚሉ የፖለቲከኞች ድምጽ እየተስተጋቡ ይገኛሉ። አሁንም በኢትዮጵያ የንፁሃን ጭፍጨፋና ግድያ የሚቆምበት አስቸኳይ መፍትሄ እየተጠየቀ መሆኑን ባለም አቀፍ ሚዲያዎቹ ተመላክቷል።